እና ዛሬ የማወራበት ቃል ሀዘን ወደ ደስታ ይቀየራል። ዝማሬውም ፕሮግራሙም የተመረጠበት ቃል ይዤ የመጣሁትም እኔ እዚህ ጋር መጥቻ ልዘጋጅም እግዚአብሔር ረድቶኛ ጽፌ የመጣሁት ቃል አንድ ነው። አሜን። ሀዘናችሁ ወደ ደስታ ይቀየራል። እስቲ እንዲበሉ ሄና ውጄ ብጨርስ ይበቃኛል። ሀዘኔ በሉ ወደ ደስታ ይለወጣል። ሀዘኔ ወደ ሳቅ ይለወጣል። ጌታ አምላኬ እንደ ተናገረኝ እንዲሁ ይሆናል። በምድሬ ላይ፣ በቤተ ክርስቲያኔ ላይ፣ በቤተሰቤ ላይ፣ በትውልዴ ላይ፣ በተሰጠኝ አደራ ላይ ቃሉና ቃሉ ብቻ በኔ ህይወት ይሰራል። ሃሌሉያ። እንደዚህ ብሎ ይናገራል። ያም ቀን እርሱም በሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ምን አላቸው ይላል? ደስ አላቸው። ማንም ባዩ ጊዜ ጌታን ባዩ ጊዜ። አሜን። ዛሬ ነፍሴ ጌታን ታየዋለች። ድገሙና ዛሬ ነፍሴ ጌታን ታየዋለች በሉ። በጣም ሐሳቡን ለማስያዝ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ታልፎ የተሰጠበት ደቀ መዛሙርቶች በከፍተኛ ሐዘንና ተስፋ መቁረጥ በቆዩበት ሰዓት አንድ ሰበር የሆነ ዜና ከተማውን ግራ የሚያጋባ የሚያስደንቅ ከመካከላቸው የወጡ ሰዎች የምስራች ይዘው መጡ። ምን የሚል? ኢየሱስ ተነስቷል። አሜን። ከተማዬ ላይ ምድሬ ላይ እየተወራ ያለውን ውዝግብ፣ እየነደደ ያለውን እሳት፣ ሊጠፋ ያልቻለውን ጨለማ የሚያበርዱ መልእክተኞች ከእግዚአብሔር አብ ዘንድ ወደ ከተማዬ ይገባሉ። አዋጅ! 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 በኢየሱስም ነገር የሚያበርድ መልአክ በመንደራችን ላይ ያልፋል። እስቲ ስሙ ይባረክ። አሜን እንላለን። የትኛውም አዋጅ ህይወታችሁ ላይ ታውጆ ይሆናል። የትኛውንም ነገር ሰምታችሁ ይሆናል። ነገርን በነገር የሚለውጥ የእስራኤል ቅዱስ እግዚአብሔር አንድ ነገር ያደርጋል። ትገምና እንዳማኝ አሜን በለኝ። ስለዚህ በጣም በከፍተኛ ሀዘን ነው ያሉት። ትላንትና ብዙ ድንቅና ታምራት ሰምተዋል። ህይወታቸው ላይ ብዙ ቃል አላቸው። ከኢየሱስ ክርስቶስ ጋር ብዙ ቆይተዋል። ሽባ ሲተረትር፣ ለምጽ ሲያነጻ፣ የሞተ ሲያስነሳ፣ የተራበውን ሲመግብ በህይወታቸው ላይ አይተው የማያውቁት ድንቅና ታምራት በህይወታቸው ላይ ምን አድርጓል? ሲሰራ አይተዋል። ነገር ግን ሊሸከሙት የማይችሉ ሊቋቋሙት የማይችሉ ከነሱ አቅም በላይ የሆነ ከባድ ነገር ወደ እነሱ መጣ። ወደ ምድሬ ተናግሬ ያለው ሪቫይዝ አላረገውም። ወደ ከተማ፣ ወደ ቤተ ክርስቲያን፣ ወደ እያንዳንዳችሁ ቅዱሳን ልትሸከሙት የማትችሉት መከራ መጥቷል፣ በደጃችሁ ደርሷል። እመኑኝ፣ ሀዘናችሁ ወደ ደስታ ይለወጣል። ሃሌሉያ። በዚህ መንፈስ ውስጥ እያሉ ደቀ መዛሙርቶቹ ሀዘናቸው በስቶ በጣም በሚያስገርም ጭንቀት ውስጥ እያሉ ሰበር የሆነ መልእክት መጣ። ምን የሚል? ኢየሱስ ተነስቷል። ዛሬ በታወጀው አዋጅ ላይ ሰበር ዜና በኢየሱስ ስም ወደ ከተማዬ ይምጣ። በጣም የሚገርማችሁ እነዚህ ሰዎች ኢየሱስ እንደተነሳ እርግጠኛ ለመሆን እነ መቅደላዊት ማርያም እነ ማርያም መጥተው ሲናገሩ ከመካከላቸው አንዳንድ ሰዎች እየሮጡ ወደ መቃብሩ ሄዱ ይላል። መቃብሩንም ባዩ ጊዜ ምን ነበር ይላል? ባዶ ነው። አዎ ኢየሱስ ተነስቷል። የተጠቀለለበት የተልባ እግር ወይም ፈትሉ ተገኝቷል። አዎ ኢየሱስ ተነስቷል። ከተማው ድብልቅልቅ ብሏል። አዎ ትንሣኤም ቢወራ ሰይጣን ግን በሌላ ክስ እነዚህን ደቀ መዛሙርቶችን ምን ያደርጋቸው ነበረ? ይፈልጋቸው ነበር። ምን የሚል ዜና ለሄሮድስ ደረሰው? ደቀ መዛሙርቶቹ ኢየሱስን ምን ብለውታል? ሰርቀውታል። ማቻ ካዳይና ሞሲያ ሰይጣን በበራል ብራን በተሰራል ስራ በተደረገል ነገር መዋሸት ልማዱ ነው። ኢየሱስ ጌታ ነው። እስቲ ድገሙና አሜን በሉ። ከዚህ የተነሳ አይሁዶች በልዩ በሆነ ነገር መጥተው እንደሚይዟቸው ስለሚያውቁ ትንሽ ብልጭ ያለውን ብርሃን ለማየት ሲወጡ ሌባ፣ ሌባ፣ ሌባ የሚል መንፈስ ሲመጣ ሁሉም ተሰበሰቡና ፈርተው በቤት ውስጥ ቁጭ አሉ ይላል። ስሙ ይባረክ። ከዛ በፊት ሀዘን ነበረ፣ ውሰዱት። ከዚህ ዘመን በፊት ብዙ ጭንቅ ነበረ፣ መሀል ላይ ትንሽ ብርሃን አይተናል። ግራ ተጋባ ሰው
የመፈንጨት ነገር ስብከታችንን የቀየረብን ነገር የሆነ ሆነ ነገር ከተማችን ላይ ታይቷል። ለስንት ቀን ለጥቂት ቀን ከሱ በኋላ ደግሞ ሌላ ክስ ወደ ምድራችን መጥቷል። ምን የሚያደርግ ዋናውን የሚከስ አልገባክም? ጉዳይ ከኔሽን ጋር ነው፣ ጉዳይ ከከተማ፣ ጉዳይ ከአገር ጋር ነው። አሜን በለኝ። በቃ ልንያዝ ነው አሉ። አይሁዶች ሊያርዱን ነው አሉ። አሁን ደግሞ ሬሳውን አምጡ ይሉናል አሉ። ሰይጣን ለእኛ በሚሆነው ነገር ሁል ጊዜ መጽሐፍ ሲናገር እንዲላል ኃይልህ ብዙ ሲሆን ጠላቶች ምን አሉብህ? የሚሰራው መንፈስ ከተማው ላይ የውሸት መንፈስ ነው፣ አዋጅ ይገለበጣል። አሜን ነው ወይ? ያስደበቃቸው የኢየሱስ መሞት አይደለም። በደንብ አንብበው። በር ያዘጋቸው የኢየሱስ በቀብር ውስጥ ማደር አይደለም። የድጋሚው ክስ ነው። ምድሬን እያስጨነቀ ያለ ድጋሚ ክስ፣ ከተማዬን እያስጨነቀ ያለ፣ ቤተ ክርስቲያንን እያስጨነቀ ያለ፣ አንተን አንቺን እኔን እያስጨነቀ ያለ ክስ፣ እመኑኝ እንደ እግዚአብሔር ሴት መልእክት ይዤ መጥቻለሁ። አዋጅ ይገለበጣል። 19 ላይ ሂዳችሁ ስታነቡ እጅግ በጣም የነፍሳቸው መታወክ፣ የኢየሱስ ታልፎ መሰጠት፣ መታሰር፣ ግራ መጋባታቸው ሳይበቃ ኢየሱስ ተነስቷል ሲባሉ ምስጋና እያሉ ወጡ። ወዴት? ወደ መቃብር። የት ጋር? ኢየሱስ ተነስቷል ወደ ተባለበት ጋር። እነ ጴጥሮስ ሄዱ፣ እነ ዮሐንስ ሄዱ። ደቀ መዛሙርቶቹ እኮ ውድ ብለው ወጥተው ሄደዋል። እኛ እንዳደረግነው ከተማችን ላይ እግዚአብሔር ንጉሥ አነገሰልን፣ ኃይል አገኘን ብለን በቲሸርታችን በግንባራችን ወደ ስቴዲየም ወደ አደባባዮቹ እንደሮጥነው ጊዜ አድርጋችሁ ውሰዱት። በጣም ብዙ ጴንጦች ያንን ቀን ይረግማሉ። አትርገም። እግዚአብሔር ታሪክ ይለውጣል። አሁን እየሰራ ያለው የጨለማ ኃይል። ከዛ ሌላ ደብዳቤ መጣ። ምን የሚል እያዟቸው፣ ሰርቀውት ነው እንጂ ምን አላለም፣ አልተነሳም። ከዛ ገቡ፣ በራቸው ምን አደረጉ? ዘጉ። በማቴዎስ 28 ላይ ይህንን ቃል ታያላችሁ፣ እንዴት እንደተናገሩ እንደተሰረቀ። 28 ከ11 እስከ 13 ድረስ ይህንን ቃል ታያላችሁ። ኢየሱስ በማይጠበቅበት ሰዓት አስገራሚ በሆነ አመጣጥ ከዚህ ቀደም ባላዩት አደራረግ ትላንትና ባልተለማመዱት ልምምድ በአዲስ ማንነት ወደ እነሱ ምን አለ ይላል መጣ። እንደ ትላንት እንዳትጠብቀው፣ ለአንተ ምንም ጉድ የለም። ጌታን ብሎ በጽድቅና በእውነት በመንፈስ ለተከተለ ሰው ምንም ጉድ የለም። እንደውም እግዚአብሔር ያስቀሃል። እኔ መቃብሩ ባዶ ነው ብዬ ርዕስ ሰጠሁት። ከዛ በኋላ በተዘጋ በር ገብቷል፣ የተዘጋ ነገራችሁ ውስጥ ዛሬ ያልፋል ብዬ ርዕስ ሰጠሁት። ኑ አለኝ። ስጸልይ ሀዘን ወደ ደስታ ይቀየራል ብያለኝ። ሀዘኔ ወደ ደስታ። ማን ነው ያላዘነ? እንደ ሀገር ያላዘነ፣ እንደ ጴንጤ ያላዘነ፣ እንደ ኢትዮጵያዊነቱ እንደ ቤተሰብነቱ ያላዘነ፣ እንደ አማራ እንደ ኦሮሞ እንደ ትግሬነቱ ያላዘነ፣ እንደ ደቡብነቱ ያላዘነ ኢትዮጵያዊ ማን ነው? እመኑኝ በክርስቶስ ላላችሁ ለእናንተ የትንሣኤው ኃይል ይገለጣል። አሜን ነው ወይ? ስለዚህ መጀመሪያ ለእነሱ በተናገራቸው ቃል ባስተማራቸው ትምህርት በዮሐንስ ወንጌል ምዕራፍ 14 ላይ እንደምታገኙት ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም ብሎ ነግሯቸው ነበር። እነዚህ ሰዎች በዚህ አንገብጋቢ ሰዓት የሚያስፈልጋቸው ምንድን ነው? ሰላም ነው። ያጡት ምንድን ነው? ሰላም ነው። የተወሰደባቸው ምንድን ነው? ሰላም ነው። የተገባላቸው የተስፋ ቃል ምንድን ነው? ሰላምን ሰጣቸው። ወዲያውኑ ባጡት ነገር ላይ እስቲ ባጣሁት ነገር ላይ በሉ፣ ጤና ቢሆን ያጣችሁት፣ ሰላም ቢሆን ያጣችሁት፣ ደስታ ቢሆን ያጣችሁት፣ ፍሬ ቢሆን ያጣችሁት፣ እናንተ አስገቡት። ባጣችሁበት ነገር ላይ በአዲስ አመጣጥ ይመጣል። ልክ ባጡት ሰላማቸው ላይ ዮሐንስ ይጽፍልን በተዘጋ በር ላይ ምን አለ ይላል? ገባ ይላል። ልክ በተቸገሩበት ነገር ላይ፣ ሰላም ባጡበት ነገር ላይ፣ ሰርቃቸዋል ሌባ በተባሉበት ነገር ላይ፣ ምስክር ሊቆምባቸው በጲላጦስ ፊት ሊቆሙበት ባሉበት ቀን ላይ ኢየሱስ ጣልቃ ገባና ሰላም ለእናንተ። እስቲ አሜን በሉ፣ እስቲ አሜን በሉ። ሲያለቅስ የነበረ ህዝብ ምን አለ? ሳቀ። ሲያዝን የነበረ ህዝብ ምን አለ? ደስ አለው። ኮንፊደንስ አጥቶ የነበረ እኔ አገልጋይ ነኝ ለማለት፣ እኔ አማኝ ነኝ ለማለት፣ ጌታ በእኔ ይሰራል ለማለት አሁን ጊዜው በጣም ያሳቅቃል። አይዞ፣ የሰራዊት ጌታ እግዚአብሔር በልዩነት በእኔና በእናንተ መንደር ይገለጣል። ወዲያውኑ እነ ጴጥሮስ እነ ዮሐንስ ምን አይነት ደስታ ተሰምቷቸው ይሆን? ሰላም ለእናንተ ይሁን ዴ አሉ። ለከስ እመኑ፣ እመኑ እውነት ሰይጣን በብዙ ክስ ውስጥ እንዳላችሁ አውቃለሁ። እመኑ ጌታ ግን እውነት ነው። አሜን።
እውነት ነው ያመለክነው አምላክ እውነት ነው የመከራው ብዛት ሊሸፍንባችሁ ይችላል ግን እውነት ነው የታወጀባችሁ አዋጅ ሊያደበስዝ ይችላል ግን እውነት ነው የመጣው መከራ ሊያስክድ ይችላል ግን ኢየሱስ እውነት ነው ሲልከሙና አሜን በሉ ስሙ የተባረከ ይሁን ስለዚህ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲሰጣቸው ትቶላቸው የሚሄድ ከነሱ ጋር የሚኖር አብሯቸው የሚቀጥል ነገር እንጂ አብሮ ያለ ሰጣቸው እሱ ከነሱ ሲሄድ የሚወስደው ነገር ለኔም ለነሱም አሜን አልሰጠንም መጣና ሰላሙን ሰጣቸው ዛሬ በኢየሱስም ለምትታመኑ ለእናንተ ሰላም ይሆንላችኋል ለዚህ ነው መጽሐፍ ቅዱስ በኔ ለምትታመን ነፍስ አላለም ባንተ ለምትታመን ነፍስ ፈጽመ ምን ታረጋታለህ በሰላም ትጠብቃታል እግዚአብሔር ይባረክ ከተማችሁ ያጣችሁን ሰላም ቤተክርስቲያን ያጣችሁን ሰላም እየሆነ ያለው ማብቂያ አይደለም ማጥሪያ ነው አመኑ እየሆነ ያለው ማብቂያ አይደለም ማጥሪያ ነው አሜን ይሄ ባይሆን ሮሜ 5 ላይ ያለው የእግዚአብሔር ቃል ቁጥር 1 ላይ የጥልን ግርግዳ አፍርሶ ከአባቱ ጋር ከልጁ ጋር ባስታረቀን ፍቅር የሚቀጥል ሌላ ኮንቴክስት አለው መንፈስ ቅዱስ አሜን እስቲ ይሄ ማብቂያ አይደለም በሉ ግን ማጥሪያ ነው በሉ ድገሙና በለኝ ይሄ በለኝ ማብቂያ አይደለም ግን ማጥሪያ ነው በሉ ስለዚህ በመጀመሪያው መጣና ያደረገው ነገር ወደ ራሱ ወገኖች ብዙ ህዝብ ይጠብቀዋል ለኢንተርቪው ሄሮድስ ጋር አለደም ከተማው ታምሷል ይፈልጉት የነበሩ ባላቸው ጥቂት ጥቂት እምነት ከሱ ጋር ወደ ነበሩት ወደ ራሱ ወገኖች መጣና በመካከላቸው ቆመ እመኑኝ ከተማውን ያበጠረ ያለው ከዚህ በኋላም ሊሆን ያለው ነገር እነሱን አልፎ የምታመልከው አምላክ የሰላም ጌታ ወደ አንተ ቤት ይመጣል ይሄ መልእክት ለኔ ነው የሚል አሜን ይበለኝ ሲ ለዘላለም ጌታ ይተባረከው ኢየሱስ ወደ ነማን ይመጣል ካላችሁን ወደ ፈሩ ወደ ደነገጡ አምላካችን እግዚአብሔር ወዴት ነው ላሉ ሰዎች ይመጣል አሜን በሉቃስ 24:37 ላይ ታገኛላችሁ ምን ብለው ይላል ደንግጠውና ፈርተው ነበር ይላል ማን ነው በድንጋጤ ያለው ማን ነው በሰማው ነገር በፍርሃት ያለው ለኔ ነው የሚል ሰው ካለ በኢየሱስም ይሄ መልስ ይሆንለት ምን አርጓቸው ነበር ፍርሃት ውጣቸው ነበር ሉቃስ 24:37 ላይ ስታዩ በምን አይነት መርበድበድ ውስጥ እንዳሉ ያሳያል ሰይጣን ሁሉ ጊዜ የሚያደርገው ነገር መናወጥ ነው የሚያመጣው ህይወታችሁ እኛ ትንሽ ስንረጋጋ አብረን አጥብቀን መጸለይ ስንጀምር ወይ በልጆቻችን ይመጣል ወይ በመና መገለግለው ህዝብ ይመጣል ወይ ደግሞ በቤተሰብ ይመጣል በቃ በሚመጣ አን ብለ ትነቃል ሰይጣን ይመጣና አብቀቷል ይላል ስራው ነው ጌታ ግን የጀመረው በእናንተና በኔ ህይወት አሜን ይቀጥላል ስለዚህ ኢየሱስ ክርስቶስ ከመጣበት አመጣጥ በጣም የሚያስደንቅ አመጣጥ ብዙ ቢኖርም በኋላ የመጣው አመጣጥ ቢያስደንቃቸው ለነበሩት ደቀ መዛሙርቶች ግን የተአምራት ተአምር የሚያስብል ሌላ ተአምራት ሰርቶ ያሳያቸው በተዘጋ ነገር ማለት ባበቃ ባለቀ ተስፋ በተቆረጠ አይሆንም በተባለ ሐኪም በወሰነው ሁኔታ በወሰነው መንግስት በወሰነው ነገር ላይ ኢየሱስ ጣልቃ ይገባል ለዚህ ቃል ተጠያቂ ነኝና ጌታነን አሜን መንፈስ ቅዱስ ብሎኛል በእኔና በእናንተ ቤት ይሆናል ስለዚህ ይሄንን በዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 20 እስከ 22 በጣም እየቸኮልኩ ነው ለምንም እንደማይመች አቃለሁ ነገር ግን ኢየሱስ ክርስቶስ ይሄንን ያደረገበት ዋና ዓላማ ምንድነው ካላችሁኝ የራሱን ወገኖች ካዘኑበት ሀዘን ለማውጣት ነው ይህንን ስላችሁ ምናዝንበት ነገር ሊኖር ይችላል ሀዘን ምን ያደርጋል ይቀጥላል ነገር ግን ከምታመልኩት አምላክ የተነሳ የኔ ምንድነው መጨረሻዬ እንዳትሉ ዛሬ መልእክት መጥቷል ደስታ ይሆናል በእግሮቻችን እንቆማለን ሀዘን ወደ ደስታ በኢየሱስ ስም ይቀየራል ለኔ ይሁንልኝ የሚል ሰው ካለ እጁን ከፍ አድርጎ ለሁለት ደቂቃ ከኔ ጋር ይጸልይ በዚህ ቃል እንስማማ ሃሌሉያ ሀዘን ወደ ደስታ ይለወጣል የሰራዊት ጌታ እግዚአብሔር ተጨንቃ ለነበረች ነፍስ ከእንግዲህ ጨለማ አይሆንም ተብሎ እንደተጻፈ ጭንቀት በቤትሽ እንዳይቀጥል ጭንቀት በቤትህ እንዳይቀጥል ሀዘን በእናንተ ዘመን እንዳይቀጥል ጠላት ያቀደው ነገር እንዳይሳካ ዛሬ የደስታ መንፈስ በኢየሱስ ስም የመጽናናት መንፈስ እንደተናገራችሁ እንደ አፉ ቃል እንዲሆን እግዚአብሔር ይሄንን ቃል ልኳል አሜን ሃሌሉያ ሬቫጋዲያ ላቦሬቤ ጄኒያስ ፕራዳጋንቶ ሮቦቶኖ ሞጎስያ
ስንት ሰው ተጨንቋል? ስንት ሰው ግራ ተጋብቷል? ስንት ሰው በራሱ ነገር ተስፋ ቆርጧል? በተዘጋ ነገር ውስጥ ቆሟል። ግራ የሚያጋባ ብዙ ነገር አለ። ዛሬ ግን ከዚህ ድምጽ የተነሳ ከመጣው ቃል የተነሳ እንደ ተናገረ በርግጥም ተነስተዋል። ሂዱ ወደ ገሊላ ይቀድማችኋል ተብሎ እንደ ተጻፈ ለኔም ለዚህም ህዝብ የሚሆነው እንደ ተናገርክ ስለሆነ አመሰግናለሁ። ከቃልህ አልፎ የሚነካን ስለሌለ አመሰግናለሁ። ከመንፈስህ አልፎ የሚዳስሰን ስለሌለ አመሰግናለሁ። ዛሬም ነገም ሁሌም አሸናፊ ስለሆንክ ኤልሻዳይ ስለሆንክ እንዳንተ ያለ ማንም ስለሌለ የዘላለም አምላክ እግዚአብሔር አመሰግናለሁ። የትኛውም ጥዝጣዜ፣ ሐዘንና ድካም ከዚህ ህዝብ ላይ ይነሳ። የበሽታ ኃይል የቀለጠ ይሁን በጌታ በኢየሱስ ክርስቶስ ያውና ጻድቅ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም ወደ ክፋት አይቀጥልም፣ ወደ ሟርት አይቀጥልም፣ ወደ ካንሰር አይቀጥልም፣ ወደ ድግምት አይቀጥልም፣ ወደ ሞት አይቀጥልም፣ ወደ ጨለማ አይቀጥልም፣ ወደ መጥፋት አይቀጥልም።